ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንደምንቆያችሁ የእሳቱን አዳዲስ መረጃዎቻችንን እነሆ ይዘንላችሁ መተናል አብራችሁን እንድትቆዩ ስንልባ ክብሮት እንጋብዛለን ከምናደርሳችሁ መረጃዎች መካከል መንግስት ከኦሮሞ ነጻነት ሰራዊት ጋር ስለሚያደርገው ድርድር በቂ መረጃ ይስጠን ሲል የዜማ ማሳሰቡን ሰምተናል የጋራ ግብረ ኃይሉ በሰሜን ወሎ ዞን ተኩለሽ ጫካ ውስጥ የተለያዩ የጦር መሳሪያዎችን እና ተተኳሾችን መያዙንም አስታውቋል እሱን የምናደርሳችሁ ይሆናል በትግራይ ክልል ተማሪዎች ወደ ትምህርት ቤት መመለሳቸውም ተሰምቷል በደብረ ማርቆስ ከተማ በተከመረ የኤሌክትሪክ ፖል ላይ ሲጫወቱ ከነበሩ አምስት ህጻናት ውስጥ የሁለት ህፃናት ህይወት ሲያልፍ በሶስቱ ላይ የአካል ጉዳት መድረሱንም ፖሊስ አስታውቋል እሱንም የምናስደምጣችሁ ይሆናል እንዲሁም ወላጅ እናቱን ለተዳሬ መፍረስ ምክንያት ነሽ በሚል የገደለው ግለሰብ በእድሜ ልክ እስራት መቀጣቱም ተሰምቷል እኚህን መረጃዎቻችንን ለእናንተ ለተመልካቾቻችን የምናደርስ ይሆናል አብራችን እንድትቆዩ ስንል በአክብሮት እንጋብዛለን ቀዳሚ ወዳደረግነው ነው ስናልፍ ስናል መንግስት ከኦሮሞ ነጻነት ሰራዊት ጋር ስለሚያደርገው ድርድር በቂ መረጃ ይስጥ ሲል ኢዜማ አሳሰበ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ መንግስት ራሱን የኦሮሞ ነጻነት ሰራዊት ከሚለው ታጣቂ ቡድን ጋር ስለሚያደርገው ድርድር በቂ መረጃ ይስጠን ሲል ኢዜማ ያሳሰበው ዛሬ ማክሰኞ ባወጣው መግለጫ ነው ፓርቲው በተለይ ባሳለፍነው ጥቂት አመታት በኦሮሚያ ክልል በተደጋጋሚ ዜጎች በማንነታቸው ምክንያት ክብር የሆነ ህይወታቸውን ሲያጡ ንብረታቸው ሲወድምና ከቀያቸው ሲፈናቀሉ በገሃድ ተመልክተናል ባለበት መግለጫው መንግስት በተደጋጋሚ የተፈጸሙትን በደሎች ይህን ታጣቂ ቡድን ሲፈጽማቸው እንደነበር ከማሳወቁ አንጻር ይህን መሰል የዜጎች ሰቁቃን የሚያስቆም ድርድር ውስጥ መግባቱን እንደሚበረታታም ጠቁሟል ሆኖም ገዢ ፓርቲው ብልጽግና ኢትዮጵያ መምራት የጀመረበትን ጊዜ ጨምሮ ባሳለፍ ነው አምስት አመታት በተለያዩ ጊዜ የሚፈጸመው እንዲህ አይነት ድርድሮች ግልጽነት ሲጎላቸውና አስፈጻሚያቸው በተገቢ ሁኔታ ሳያከናውን ቀርቶ ብዥታዎችን ሲፈጥር መመልከቱንም ኢዜማ በመግለጫው አንስቷል ለዚህም እንደ ማሳያ በቅርብ ጊዜ ከህዋት ጋር ድርድር ቢያደርግም እንደ ስምምነቱ ያልተፈጸሙ ጉዳዮችን አስተውለናል ብለዋል ሂደቱ ምን ላይ እንደሆነ አሁንም ድረስ በግልጽ አይታወቅም ያለው የፓርቲው መግለጫ በዚህ ምክንያት ራሱን ፓርቲውንም ጨምሮ የተለያዩ አካላት ላይ አሁንም ድረስ ከፍተኛ ቅሬታ እያነሳ መሆኑን አስታውቋል በመሆኑ መንግስት ከዚህ ቀደም በለውጡ ሰሞን ኦነግ ከኤርትራ ወደ ሀገር ከገባ በኋላ በስምምነቱ መሰረት አልተፈጸመልኝም ሲል እንደነበርም ተመሳሳይ ችግር እንዳይፈጠር በተለይም ከህዋት ጋር ከተደረገው ስምምነት ልምዶች መነሻ በማድረግ የድርድሩን ሂደትና ስምምነቱን በተመለከተ ህዝቡ ሊኖረው የሚገባው ግልጽ መረጃ እነማን እየተሳተፉ እንደሆነ የስምምነቱ ይዘት እንዴት እንደ እንደሚፈጸምና ባስፈጻሚውም ጊዜ ተግባራዊነቱ ለዜጎች ተገቢውና በቂ መረጃ በማስተላለፍ ከተጨማሪ ውዥንብርና ትርምስ ማህበረሰቡን እንዲጠብቅ አሳስቧል በፌዴራል መንግስትና በኦሮሚያ ነጻነት ሰራዊት መካከል በታንዛኒያ ድርድር መጀመሩ ከተነገረ አንድ ሳምን ቢሞላው እስካሁን ድረስ ዝርዝር መረጃዎች አልወጡ የጋራ ግብረ ኃይሉ በሰሜን ጎሎ ዞን ተኩለሽ ጫካ ውስጥ የተለያዩ የጦር መሳሪያዎች መሳሪያዎችና ተተኳሾች መያዙን አስታ ታወቀ የጸጥታና የደህንነት የጋራ ግብር ኃይል የራሳቸውን አደረጃጀት ፈጥረው መንግስት በህገ መንገድ ለመተካት ያሰቡ አካላት ተልኮን ለማክሸፍ የመጀመሪያውን ተግባር አጠናክሮ መቀጠሉን አስታውቋል የሀገሪቱ ህገ መንግስታዊ ስርዓት በኃይል ለማፍረስና እኩይ የፖለቲካ ፍላጎት ለማሳካት ከፍተኛ አመራሮችን በመቅደል በማህበረሰቡ ውስጥ ሽብርና ፍርሃትን በመፍጠር እኩይ ፍላጎታቸውን ለማሳካት በህገ ወጥ መንገድ ተደራ ተጋጭተው ሲንቀሳቀሱ የነበሩ ጽንፈኛ የሽብር ቡድኖችን እንቅስቃሴና ድርጊት እያመከነ እንደሚገኝም ገልጿል በዚህ መሰረት ባሳለፍነው ጊዜ ከወሰዳቸው እርምጃዎች በተጨማሪ በትላንት ዕለት ጽንፈኛው ቡድን ሰሜን ጎሎ ዞን ተኩለሽ ጫካ ቆፍሮ ያዘጋጀው ሰርቶ ውስጥ የቀበራቸውን የተለያዩ የጦር መሳሪያዎችና ተተኳሾችን መያዙን የጸጥታ ደህንነት ምንጮች ገልጠዋልን ብሏል ይህ ህገ ወጥ ኃይል ወደ ሰላም መንገድ እንዲመጣ የቀረበለትን አማራጭ በመርገጥ በጥፋት ኃይልነት ለመቀጠል ያቀደውን መንገድ በጸጥታና ደህንነት አካላት እያከሸፈበት እንደሚገኝም ነው ግብረ ኃይሉ ያስታወቀው ከሀገር ውስጥና ከውጪ በገንዘብና በፕሮፖጋንዳ ተደራጅተው የሽብር ተግባር ለመፈጸም የተመሰረተው ይህ ህገወጥ ቡድን አዝማቾችና ዘማቾች በቁጥጥር ስር እያዋለ ይገኛል ያለው የጸጥታና ደህንነት የግብረ ኃይል ለዚህ የሽብር ተግባር ያከማቻቸውን የጦር መሳሪያዎች በጸጥታ አካላት እየተያዙ እንደሚገኝም ገልጿል በዚህም እሁድ መያዝ አራት ከተያዙ ህገወጥ መሳሪያዎች በተጨማሪ በትላንትናው ዕለት ከላይ የተገለጡት የተደበቁ መሳሪያዎች መገኘታቸውንም ገልጿል የጸጥታ የደህንነትና የጋራ ግብረ ኃይል ጽንፈኞችን ለህግ ለማቅረብ የሽብር ተልኳቸውን ለማክሸፍ የጀምረውን ተግባር አጠናክሮ እንደሚቀጥልም ገልጿል ህብረተሰቡ እያሳየ ያለውን የጽንፈኞችን የጥፋት ሴራ የማክሸፍ እና ለጸጥታ አካላት የሚያደርገውን የመረጃ ድጋፍ አጠናክሮ እንዲቀጥል የጸጥታ ግብረ ኃይሉ ጥሪ አቅርቧል በትግራይ ክልል ተማሪዎች ወደ ትምህርት ቤት ተመለሱ ላለፉት አመታት በትግራይ ክልል አንድም በኮቪድ-19 ወረርሽኝ በኋላም በጦርነት ምክንያት ተቋርጦ የቆየው ትምህርት ዛሬ ሚያዘ 23 ቀን 2015 ዓ.ም በተለያዩ ትምህርት ቤቶች ተጀምሯል የትግራይ ትምህርት ቢሮ ትምህርት የሚጀመረው ሁሉ ነገር ተሟልቶ ችግሩ ሁሉ ተፈቶ ሳይሆን ትውልዱን ለማስቀጠል ሲባል መሆኑን ከዚህ ቀደም አሳውቀው ነበር ዛሬ ትምህርት ከጀመሩባቸው ትምህርት ቤቶች መካከል የኤርትራ ጦር ከፍተኛ ጉዳት እንዳሳደረበት የተነገረው ማሂመደን የመጀመሪያ ደረጃ ትምህርት ቤት እንዲሁም ርታ ወረዳ የሚገኘው ሀሬና የመጀመሪያ ደረጃ ትምህርት ቤት ይጠቀሳሉ ምንም እንኳን በርካታ ችግሮች ያሉ ቢሆኑም በተማሪዎች ሆነ በወላጆች ዘንድ ትምህርት መጀመሩ ደስታንና ተስፋን ፈጥሯል በትግራይ 85 በመቶ የሚሆኑ ትምህርት ቤቶች ከባድ ወይም ከፊል ጉዳት ደርሶባቸዋል አንዳንድ ትምህርት ቤቶች ባለው ነገር ትምህርት ቢጀመሩ አሁንም የተለያዩ ትምህርት ቤቶች ተፈናቃይ ዜጎችን አስጠልለው ይገኛልም ነው የተባለው በደብረ ማርቆስ ከተማ በተከመረ የኤሌክትሪክ ፖል ላይ ሲጫወቱ ከነበሩ አምስት ህፃናት ውስጥ የሁለት ህፃናት ህይወት ሲያልፍ በሶስት ህፃናት ላይ የአካል ጉዳት መድረሱን ፖሊስ አስታወቀ በደብረ ማርቆስ ከተማ አስተዳደር ቀበሌ ሀያ ልዩ ቦታው እንረታ ተብሎ ከሚጠራው አካባቢ ትላንት ሰኞ መያዘ 23 ከቀኑ 11 ሰዓት ተኩል ላይ ለኤሌክትሪክ አገልግሎት ሰዎች የሚውል የተከመረ ኮንክሪት ፖል ላይ ሲጫወቱ ከነበሩ አምስት ህፃናት ውስጥ ፖሉ ተንከባሎ ወድቆባቸው የሁለት ህፃናት ህይወት ወዲያው ሲያልፍ ሶስቱ በአካላቸው ላይ ጉዳት እንደደረሰባቸው የከተማው ፖሊስ አስታውቋል ህይወታቸው ያለፈው የ15 እና የ16 ዓመት እድሜ ያላቸው ህጻናት ሲሆኑ የስድስት የስምንት የ8 እና የአስር ዓመት እድሜ ያላቸው ሶስቱ ህጻናት ደግሞ በአካላቸው ላይ ጉዳት ደርሶባቸው ደብረ ማርቆስ ሆስፒታል ህክምና እየተደረገላቸው እንደሚገኝም የደብረ ማርቆስ ከተማ አስተዳደር አንደኛ ፖሊስ ጣቢያ ኃላፊ ኮማንደር መስፍን ገልጸዋል ህብረተሰቡ ለማህበረሰብ አገልግሎት የሚውል የኤሌክትሪክ ና መሰል አገልግሎት የሚሰጡ ማቴሪያሎች ላይ ህጻናት እንዳይጫወቱ የማድረግ ሀላፊነቱን የመወጣትና በየአካባቢው ጉዳት የሚያደርሱ ነገሮች ለሚመለከተው አካል በማሳወቅ ጉዳት በማያሳድር ሁኔታ እንዲቀመጥ ማድረግ የሚገባ መሆኑን ኮማንደር ጌትነት አሳስበዋል ወላጅናቱን ለትዳሬ መፍረስ ምክንያት ነሽ በሚል የገደለው ግለሰብ በባሌ ዞን ሲናና ወረዳ ልዩ ስሙ ቀቢራ የተባለ ቦታ ላይ ለትዳሬ መፍረስ ምክንያት ነሽ በማለት የሰባ አመት አዛውንት እናቱን የተለያዩ የሰውነት ክፍላቸውን በቢለባ ወጋግቶ የገደለው ግለሰብ በእድሜ ልክ ስራት መቀጣቱን ዞን ወንጀል ምርመራና ፍትህ ማስፈጸም ምክትል ዳይሬክተር ረዳት ኢንስፔክተር ቢላል ሐሰን ቢላል ሀሰን ለብስራት ሬዲዮ ተናግሯል አብዱል ቃዲር አህመድ የተባለው ግለሰብ ከወላጅ እናቱ ጋር በትዳሬ ጣልቃ እየገባሽ ከአንድም ሁለት ጊዜ ለትዳሬ መፍረስ ምክንያት ነሽ በሚል አለመግባባት እንደነበር ተገልጿል ተከሳሹ ወላጅ እናቱን በተደ በተደጋጋሚ ወጋግቶ ከገደላት በኋላ እናቱን ባለመሳሳት እግሯን ወክቶ የአካል ጉዳት በማድረስ ለማምለጥ ሞክሯል። ይሁን እንጂ የተከሳሹ እህት ለፖሊስ በሰጠችው ጥቁማ ግለሰቡ ባሌ ከተማ ውስጥ በቁጥጥር ስም መዋሉም ተነግሯል የወላጆቼ እናት እንዲሁም ሁለተኛ ያገባዋት ባለቤቴን በእናቴ ምክንያት ነው ትተውን የሄዱት በማለት ድርጊቱን መፈጸሙን ለፖሊስ ተናግረዋል በመሆኑም የባሌ ዞን ከፍተኛ ፍርድ ቤት መያዘ 20 ቀን 2015 ዓ በዋ ከበዓላው ችሎት እድሜ ልክ እስራት እንዲቀጣ የወሰነበት መሆኑን ረዳት ኢንስፔክተር ቢላር ሀሰን ጨምረው ተናግረዋል ውድ አድማሽ ተመልካቾቻችን ለዛሬ ለእናንተ ለተመልካቾቻችን የመራረጥናቸውን መረጃዎቻችንን ለእናንተ አድርሰናል አዳዲስ መረጃዎች ሲኖሩ ተመልሰን የምንመጣ ይሆናል ለዩትዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ ሼር ላይክ በማድረግ ቤተሰብ እንድትሆኑ ስንል በአክብሮት እንጋብዛለን ሰናይ ጊዜ